ሰላም ጓደኞቼ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? አለው ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የበዓል ገበያ ማለት የቤት አስቤዛ ልገዛዛ ሂጄ በዛው ሱቅ አግልሌ ነው። የሴቶች ቀሚስ ነው፣ ኦፈር አለ። በጣም ነው የሚያማምሩት፣ ግን በጣም ብዙ ሳለሁ ለመናገር እየፈራሁ ነው። ያው ታውቃላችሁ አረቦች ከባድ ናቸው። በእርግጥ አረብ ብቻ አይደለም፣ እውነት ለመናገር ሁሉም ሰው ማለት ነው ቪዲዮ ሲቀረጥ አይወድም። እና ይህን ይመስላል ልብሱ፣ ግን በጣም ኦፈር አለ። የመግዛት ፍላጎት ቢኖረኝ በእውነት በጣም ምርጥ ነበረ፣ ግን ያው ያለ ፍላጎቴ መግዛት አልፈልግም። በነገራችን ላይ ደግሞ ማለት ነው እዚ ሀገር አእምሮን እንገዛዋለን እንጂ ታሁንች ቀሚስ እንዴት እንደምታምር ማለት ነው። እና አእምሮን እንገዛዋለን እንጂ ሀገራችን ስንሄድ እኮ እኔ ብዙ ጊዜ ስላየሁት ነው፣ እዚህ ያምረናል ዋው ብለን እንገዛዋለን። ዋጋውም ያን ያህል ርካሽ ባልሆነ ጥሩ ዋጋ በሚሸጥበት ጥሩ ልብስ ነው ብለን እንገዛዋለን። ግን እውነት እዛ ስንሄድ እንደጠበቅነው አንለብሰውም። አጠቃላይ የአረብ ሀገር ልብስ በተለይ የሳውዲ ማለት ነው፣ እኔ ስላለሁበት ማመጎስ ወይም ከፍ ከፍ ማድረግ አልፈልግም። ብዙ ጊዜ እየገባሁ ስላየሁት ነው፣ ሴትዮም ስትሰጠኝ ራሴን ቆንጆ በቃ ይሄ ዋው ብዬ ገዝቼው እዛ ስለብሰው ግን እውነት በጣም ነው እንትን የሚለው እና ትንሽ እንደው ሱሪ ይሻላል፣ ሱሪያቸው ይሻላሉ። ያው ሱሪ መልበስ የሚፈልግ ሰው ማለት ነው፣ ሱሪ መልበስ የማይፈልግ ደግሞ ቀሚስ የሚለብስ ቀሚሳቸው ያን ያህል አይደለም። በእርግጥ በጣም ውድ ከገዛችሁ፣ በውድ ዋጋ ወይም ጥሩ ቦታ ሄዳችሁ ከገዛችሁ፣ አዎ ብዙ ኳሊቲ ልብሶች አሉ። ግን እንደኛ ለሸቃሊት ለማዳም ቅመሞች እንዲህ ነው የሚሆነው። እዛ ግን ገዝተን ስንለብሰው ያው ብዙ እንደ ፍላጎታችን ወይም ደግሞ እንለብሰዋለን ብለን እንዳሰብ ነው አይሆንም ማለት ነው። ካልስም አለ። ይህ እንግዲህ እየተታቀፍኩም ቢሆን ይኸው እያሳየኋችሁ ነው። ይህ እንግዲህ የሴቶቹ ልብስ አካባቢ ነው። በብዛት እንደ ቢጃማዎች እንደ ጀለብያዎች ነገር ነው የሚሸጥበት። ወደ ታች ደግሞ ለወርድ ነው የወንዶቹ ቦታ ማለት ነው። ከተመቸኝ ብዙ ሰው ስትከለለ አረቡ ሲመጣብኝ ያቋረኩት ደንግጬ ማለት ነው ይናገረኛል ብዬ። ላይናገሩኝም እኮ ይችላሉ፣ ግን አይን አይን ሲያዩ መናገራቸው እንደማይቀር ነው። ስለዚህም መጠንቀቁ ይሻላል። እናቴ ሆ በማይጠቅም ነገር ይኸው እንግዲህ እነዚህ ህፃኖች ናቸው። በጣም ነው የሚያማምሩት። ይሄ እንግዲህ በከፊል ይሄን ይመስላል። በጣም ነው የሚያማምሩት ቀሚሶቹ። አሁን ይሄ ነጭ ነው፣ በጣም ነው የሚያምረው። ይሄው ጥቁርም የሚወድ ይሄው ቀይም የሚወድ በጣም ያማምራሉ። እስኪ እኔ የምችን ይዣለሁ። ለማንኛውም አማረችኝ፣ ዋጋዋም ጥሩ ናት። እንደ ቢጃማም እንደ ቀሚስም ብቻ አላውቅም። እስኪ እንግዲህ ልሞክራት ነው ገብቻት ማለት ይሄ ይዣታለሁ። ሂሳብ ቦታ እንግዲህ ልሄድ ነው። እስኪ ደግሞ የወንዶቹን ላስቃኛችሁ ማለት ነው። ይሄን ይመስላል የሴቶቹ ቦታ። ይኸው ደግሞ ነጫጭ መቼም አይጠላምና ነጭ ልብስ አሪፍ ነው። ዋጋው 137 ብር ነው ይሄ ማለት ነው። 137 የሳውዲ ሪያል። ኦኬ ይሄም አሪፍ ነው። ቢጫ ነገር ቢጫ ተስፋ ነው። በነገራችን ላይ ይሄም ያምራል። ዋጋው ደግሞ 161 የሳውዲ ሪያል ብቻ። አካባቢው እንዳለ ከመቶ ብር በላይ ነው ይሄ ማለት ነው። ጓደኞቼ ተመልካቾቼ፣ በተረፈ እስኪ ወደ ወንዶቹ ልሄድና ደግሞ አየት አየት አድርጌ ከዛ ወደ መጣሁበት ገበያ ይሄዳለሁ። በነገራችን ላይ በሳምንት አንድ ቀን ሰኞ ሰኞ
አትክልት ቤት አስቤዛ ማሟላው ነው እኔ። ለዛ ነው በየጊዜው ለሱቅ የመውጣት ቻንስ ሰፊ ሆነልኝ ማለት ነው እንጂ ኮንትራት ቤት ነው ያለሁት ታውቃላችሁ። አሁን አጋጣሚ ድንገት ሴትዮ ብደውል አስቡት እንግዲህ። በእርግጥ ሱቁ ቅርብ ነው፣ አትክልት የምገዛበት ሱቅና ይሄ ቅርብ ነው። ለዛም ነው ገለል ብዬ እስኪ ብዬ ማሳያችሁ ማለት ነው። እና በሳምንት አንድ ቀን የቤት አስቤዛ የምገዛው እኔ ነኝ። ለዛም ደግሞ እግዚአብሔር ይመስገን ሁለት ሱቅ ሶስት ሱቅ ቅርብ ቅርብ ስለሆነ ሮጥ ሮጥ እላለሁ ማለት ነው። ይሄ ደግሞ እንዳለ የልጆች ነው። አጠቃላይ ብቻ ኦፈር አለ እንደምታዩት ኦፈር ነው። ያው ስንቱን ገዝተን እንዘልቀዋለን። እስኪ ሀገራችንን ሰላም ያርግልን። መጀመሪያ አገር ሰላም ሲሆን ነው ሁሉም ነገር። ይሄ ደግሞ የወንዶች ነው። እንግዲህ የወንዶች ተመነቃቅሯል። ወንዶችን ማደራደሩ እንደዚህ አልነበረም። ያው ቁጥር ሳይዝ እያዩ ስለሚመነቃቅሩት እንደዚህ ተመነቃቅሯል ማለት ነው። ይሄ ደግሞ የህፃኖች ነው። ዋው ሲያምር! እግዚአብሔር አምላክ ፈቅዶ ወዶ እንግዲህ ሀገራችን ስንገባ መቼም መውለዳችን አይቀር፣ ከእግዚአብሔር ተስፋ አይቆረጥም። እድሜያችንን በአረብ ሀገር ጨረስ ነው እና የመውለዱም ነገር እንግዲህ እግዚአብሔር ያውቃል። ከእግዚአብሔር ተስፋ አይቆረጥም። ሁልጊዜም ቀን አለው፣ እሱ እንደኛ አይቸኩልም። እና ይሄን ይመስላል። ደግሞ ይሄ ሸሚዝ ነው። ብቻ አጠቃላይ ሁሉም ኦፈር አለ፣ ግን እያንዳንዱ ባሳያችሁም ባላሳያችሁም ምንም ትርጉም የለውም ብዬ ነው እንጂ ኦፈር አለ ሁሉም ማለት ነው። ይሄ እንግዲህ ሸሚዞቹ የተፈታ አለ ያልተፈታ አለ። በጣም ነው የሚያማምሩት። የልጆችን መጫወቻ ከፈለጋችሁ የልጆች መጫወቻ እነዚህ ምርጥ ናቸው። እንግዲህ በጣም አሪፍ ነው። ይህ ደግሞ ሱፍ ነገር ነው። ዋጋው እውነት ለመናገር 39 ብር በቃ በደረጃ ነው። አሪፍ ነው። ለቤተሰብ እንደዚህ ከሸሚዝ ጋር ስጦታ የሚሰጥ ማለት ነው። ይሄ 70 ብር ያው አይታያችሁም ብዙ 70 ብር ብቻ ያው ከ50 ከ40 ብር ጀምሮ አለ እነዚህ ማለት ነው። የሱፍ ጨርቆች ናቸው፣ ግን ኮት የላቸውም እላችኋለሁ። ይሄ ደግሞ በብርድ ሰዓት የሚለበስ ነው። በእርግጥ አሁን ብርድ ስለሌለ ዝም ብለው ነው እንጂ ያወጡት ማለት ነው። ደግሞ ሰው በሌለበት አካባቢ ነው የማሳያችሁ እየፈራሁኝ ማለት ነው።